سلام ጤና ይስጥልኝ ውድ የሎሬቱ ተመልካቾቻችን በሀገር ውስጥና ከሀገር ውጭ ያላችሁ እንደምን አላችሁልን እንግዲህ በኮሮና ምክንያት ከሎሬቱ ጠፍተን ነበር አሁን ግን በአዲስ መልክ ወደ እናንተ መጥተናል ምስላችንም በጣም ጥራት ባለው ድምጻችንም በሚያምር ሁኔታ ኮሜዲያናችን መጥቷል ما
مانوال تاش عادت عاش بارتي روس منو اسمه مانوال تاش عادت عاش بري تصفى يا تصفى حاجرين على ما عطاتو يا عادت عاش بارتي አልጣሽ ነው ሀርቱ ስም ወነት ደስለ እሺ እና እንግዲህ የኛ ፓርቲ ብዙዎቹን ነጣውጥቷል አሻግሯል እንኳንስ ሀችግርና አመከራ ተወንዝ ምን አሻግር ጀግኖች ነን ኮንዝ ምን አሻግር ማለት እዚ ጀልባ ወድድር ያለ አይደለም ስራ ጀልባ ዋሳጥር እንደ ሱዳን ዘፈን ቃጥ ያርጋ ረጅም እንትን አትን አንጋራ አሃ አልጣሽ ገና አይ ስማ እና ለማቆ ስብሰባ አንተንም ታፈው ወቃት ጥግ ድረስ ያለ ሰው እንዴት ነው ተፈቅክራ አይ እንግዲህ ወሬ አብሽሽ እንደሰው ጥሩ ነው ቀጥል እንደ እኮ ስማ እሺ እንግዲህ አለቃሽ ፓርቲን ወክለን ስንመጣ ወይ ናት እኮ ግድ የለም አያወራጭ አና ቀረቀደም ገመር ቁርጡ የመጣ ጥጃ መስሎ ያ አይ ያ ገመር ያ ምን ጥጃ አንተ ምንድን ነው እንትን እረፍት ቦታ ነው ያለው አቆ ማታዳምጥት ሆነን ወን እንግዲህ አጥያርገ አላማሽ ነገር አንቺ አላማሽ ማን አረ ሄ ጉርጓድ ግባታን ይወንድ ነኝ አንተ እንደዛ ነገር እዚህ ቦታ አስፈልግ አረ አንቺ ትልኝና አለ የተከበርኩትን ጀግና ሰጥን ታሻና ሰኩረ አንቺ ቆይ እራ ማን እንትን ተመርምረሽ ነው እንግዲህ አለጣሽ ፓርቲ ለብዙዎች ጠበቃ ነው ምትሆነው አለጣሽ ፓርቲ ጥሩ ፓርቲ ናት እዚህ አፈር ምርምር ፓርቲ አለ አለጣሽ ፓርቲ አለ እና ማስገናለን ለላ ፓርቲ ማን ነው እዛ ጋር ያጎዝም ቡላ አረ አይደማ እሺ አንቺ አበት ቁጭ በይ ቁጭ በይ ሰማለ ታክ ወጉን ስራት ባል እኔ ወዲ ወጉት ነው ወደዚህ እኔ ያመጣሁት ከደሃ ፓርቲ ነው ደሃ ፓርቲ እሺ ደሃ ፓርቲ ከደሃ ፓርቲ አታቆም ማቀት እንሻላ እንደ አንቺ እንዴት ነው እውልክ የኛ ፓርቲ እንዶ እኔ ሰው የለም ከኛ አርባክሽ የተመረጠው ዝም ብሎ ነው እና ምን አናሳሳሽ የዘንድሮ አዝመራ ያለ ከስሯል አልኩልክ ሽንኩርት የለ ቲማቲም የለ በዛረጋችሁ ተሰጥቶ እሱ እኛ ጋር ነው ያለው በላታ ወዴት ወዴት ነው የምትሄዱት ገበያ ነው መጣችሁ እናንተ እንዴት ነው መንደረው ስልክ እንዳስተሽ ሳት ይረ እርሻ ያራስኩና ቆመ መጣው ማለት አንተና አመጣጥ ቆይ አመጣጥ ሰብሰባ አመጣጥ ያለ ቆይ ማለት እንትን እኛ ጫቅኖቻችን ቀባ ደፍተንባቸው ኮልቴን በትነን የመጣና አዝመራውን ጠብቅ አጠባቂ ምሉ እሱ ነው አይመልከቱ አረ ነው ሞቅ ያለ ወርትችን የመጣው ባክባክ እሱ ነው አይመልከቱ ምን አንቺ ቃል ነው ሽንኩርት ዘይት ምናምን ምትየው እህ ሸማቾች አይደለም ፓርቲው እናንተ በስነ ስርዓት ምንም አልሰራችሁም ተረሽጡ ይዛት እንት ተራራ ስለረሽጡ እዚህንም ጫን አረ ነው ወራም ከማ ደሃ ፓርቲ ዝም በል አድግ ዝም በል አንተ ምንድን ነው አፈር ይኸውልህ ማስግ እንግዲህ ዝም በለው ደውዳ ሰማማ ምን አይነት ነው ካፕሽን አለ እንዴ ምንድነው እና ስማኝ ይኸውልህ ስማኝ እኔ የመጣሁት ከግርምጭ ነው ግርምጭ ማለት ግራ ገብቶኝ ካንተሽን ጨምር ነገር የለም ስራት ያርክ አንበጣል ባል አንቺ እንደዚህ እንደለው ደመላሰ ወሻ መስከፈሩ ለቀይ ነገር አልተሽ ምንድነሽ አባለች ሰጠና አበላችሁ በቲሳጁ ነው ማለት ነው አባለ አስተዘምባሉ እኔ መጣው እሄ ፓርቲዎች ዝግጅት ከነው ማክሽ ኦሮዝ ያለም ኦሮዝ ምንም ትላለች እዚ ፓርቲ ስብሰባ ነው ለንጨፍራን ደምጣ ነው ነው ጸጉር ያማቻል ጸጉራቹ ያማቻል እንዴ እኔ ጸጉር ይለቀቃል ወሬ ያመለጠኝ ነው እንዴ ባውናት እጣጣ ምርጥ ልጆች ያሏት ኮርተው ማከሩ ዘምባል ማራ አንተ ዘምባል ዘምባል ነጣውት እና ፓርቲ አላከም እንዴ እና ነኝኮ መጥቶ ምርጫ ላይ እሳተፋለሁ ብላለ ማጣከ እዚህ እና መጀመሪያ አባል ሲሰጥ እኮ ነው ሳተፈ አይ አሳብ አላየሁም ምንም ነገር አላየሁም ሰብሳቢ ማን ነበርናት እኔ ስሜት ናት ስሜት ያትንከ አትንከ
سمعت سنور سمعت منها قام سمعت يا قوس أقرب بيت يتواصل أنا بارتي جمال ملا أبل أنت هنا ملا ما جمر على بارتي مالت منو مالت إجابة رستي إيش قمن لورا وين تبالي زين تونا آه هل كنت بني وزين إيش ياري إيش بارت مالت ما جمر يا إيش الناس جاز دوتش What? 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 ايه بيتي انا لسمتي اتمطى ناهر كان ناهر متي ناي كان سلام انا لغانو انت لغانو سلام ايه ሁላችሁ ችግራችሁ ምን ማሰላችሁ መጣሽ አላማ ምን እንደሆነ እንኳን ገንዛበ የለሽው እና እንደነ ማለት እንደነ ገንዘብ ማሞልቶና ልጅ ያለንን ገንዘብን ይልጠርል አንተ ለምን ወንድ ሆን ከሱ ነገር ውጭ አስጠብቀት መጣ አይደለም ሰባ ገንዘብላችሁን ብላል አሁን አላልኩኩ ብላል አይደለም ገንዘብ ይልጠርል ቆንቆይ ቀልጠና መስተዋል ነው ገንዘብ ይልጠርል አምስት ጠገትላ ጠገ ማን ጠገ አንተ ሀዚ እንዳትነሳ አርጃ አፍጫ አፍርጬ ማለት እና አብርጣ ሁላችሁም ቆይ ስባት ስራት ያልኩት ስራት ያልኩት ያዝም ያለ ይኸውልህ ምን መሰለህ እኔ እዛ መንገድ ላይ ፓርቲ ተብሎ ስመጣ ወሬ አምልጦኛል ስለዚህ ማካካሻ ፈልጋለሁ እኔ አለበለዚያ ልክ ነው ቁጭ በል ልክ ያትግሩ ሁላችሁ እስቲ ዝም በሉ ቆይ እንዳይንወራ ወሬ ለምን ወር እኔ ግን ምን አይነት ዘጋ ናችሁ እናንተ የዘጋችሁ ናችሁ እኔ ቀይ ዘጋ ነን እና ገባ ምን ያልህ አንደዚህ ጫበሩ ጫበሩ አንደዚህ ሹማኔ እናገ ሀዛወሪያ አመውን ተወለተ ነው ወዳል የለሽም ሁላሽም የለሽም ግንዛበ ምክንያቱም እዚህ ከመጣችሁ ባለ መታወር ወራ አንድ ያባል ጫመ ቀበለስ ሰባና እንደ እህ መጪው ምርጫ ላይ ለመሳታ ብቁናን ብለ ያሰብካል አንተ ጋነጠላለው አልከ እያ ወላ አካ ስመት ያከፍላ ራሽ አሃ ስናዚ ጋንጠላለ ምትለው አንተ ማን ነው ምትጋንጠለው እንስ ሰብሰባ መባል ግዛ ማጋንጠል ምን ያረ ና አንተ ና ና ና ና ና ሄሉታ ከዚህ ባል ነው እጭ አንቺ ጫካ ግቡ ትራም ጫካ ኩፍ ለምታይ ማቸው ዝም በል እሺ እጭ አንቺ ማለት ያገላለች ከዚህ በኋላ ነው አሁን ምራብሽ ያቀለዷል ሆና ብለው እህ ፓርቲ ለማፍረስ ማጡ አይገርም በጣይ ተክንካቹ አይገርም አይ መጣከም ጥሩ ስለዚህ ፓርቲ ማለት አላማ አልገባሁላ ዝም ብለሽ አጋጭ አማግንታሽ አትብጫርጫር ፓርቲ ማለት ገና ታበሻለሽ አይ ነብላ ካምፓራው ቆስሎ ነው ጅበ ተቀበጭ ምን አገባ ፓርቲ እኮ መተው ፓርቲ ማለት ነው እንደ ሸክሸክሸክ ልለው እንግዲህ ፓርቲ ምን ነው ከማሽ ተምሮ ነው ወንበላ ሸክሸክ ማለት ነገር ትውልድ ያከ ነው እኔም ያናዳይ ነበር ያናባልን ጋር እንደናንተ አይናትኛ ተሻክመን እንደና እውቀት ጥግ ድረስ ያደ ሰዎች እናንተ ነው ተሸክማ ስንላፋ ስንላፋ ስንም አንቺ ስራት ያለ አትማትበስ ወይ እኔ ቀስበረ አምጣው ያው እኔ አንና ሸክም መጀመሪያ ስራት ያለ ሁላችሁም ሙድ ያዛችሁ እኛ ላይ ውጪ ዘጋሙድ ያዘ ነው ቅድም ነበር ያልከው እንዴት ካውት ማጥ ምናም ስትልኮ ደንግጨ ማች ያሰራል በቱ ማጣ ውጪ ዘጋ እኛ ላይ ማጣ እንደናንተ እናንተ ስግብግብ አጠገብ ያለው ነገር ስትሻሞ ብዙሃን ያለው ነገር ሰው ለወድ ነው ማን ይመጣ ማን ነው ያነጹ ሰው ማን ነው ነገር እሱ አረ ባካችሁ ቀርጻችሁ ትልኩ ብላችሁ ስጋችሁ ያለ ነው አንቺ ስማው ቆ መጀመሪያ ጣላት እና ስናፋልም ቀርጸ ለትላቁ ከዛ እነ በዚህ ኖሮ ላይ ሌላ ኖሮ ልጨምሩ አረ ባካችሁ እኔ ሰሞኑን እንትያት ሙዲያለሽ የመጣው ነገር እጭ ነው መጣው ኢትዮጵያ እቺ አባ ገደቡ ላይ ችግር ያለ ብሎ ማጣ አሃ እሺ እና እና ካልፈቀድኩ እህ እድመልክ ማይጋደበው ግድቦ እራስ ጋድባለሁ ማን ነው ምጋድባው እሱ ሰውየው ነው ለምን ማን ነው ወንዱ እኔ አይደለም ካልኩ ሰውየው ነው አላውቀው ሰውየው ማን እንደ ታለም ሰበሰብ ነው አጥ ሰውየው ለምን ሰበሰብክ ታዳ አንተ ምን ነው አጋባው እችን ሀገር እንኳንስ ማንም ነጭ ይውል በዛ ባልሰለጠነው ዘመን ታዲያም በመጣበት ጊዜ እሺ ወንድ ወጫባቶቻችን እንደው ቀንደው ብሎ ነው አባሩት መራባቱ ለምን
أنا بتكمل إيش أنا بحدنا بار أنا زمان نسرابك أنا بار أعلم كذا